ሰላም ሰላም እንዴት ናችሁ ውድ ABD Visions ቤተሰቦች ሁሉ ሰላም ሁሉ አማን እኛ ጋር ሁሉም ሰላም ነው ሁሉ አማን ነው ይሄው ዛሬ ደግሞ አይኪውን ንፈታተሽ ብዬ መጥቻለሁ በዛሬው ቪዲዮ ለእያንዳንዱ ነገር ምን ያህል ትኩረት እንደምንሰጥ የምናይበት ነው ለነገሮች በመንሰጠው ትኩረት የአይኪው መጠናችን ምን ደረጃ ላይ እንዳለ እናይበታለን እርሶ ለራስዎ የሚሰጡት የአይኪው መጠን ስንት ይሆን እንግዲህ መልሶ ለራስዎ ይንገሩና ቀጣይ የምጠይቁትን ጥያቄዎች ይመልሱ ውጤቶንም ይመዝግቡ መጨረሻ ላይ ያገኙትን ውጤት ለራስዎ ከሰጡት ውጤት ጋር ያመሳክሩ ለእያንዳንዱ ጥያቄ 10 ሰከንድ ይኖርዎታል አሁን ማማማቂያ እንዲሆኑት አንድ ቀለል ያለ ጥያቄ ልጠይቅዎት ጥያቄ ቁጥር 1 አሁን ባለው የአማራ ክልል እና የትግራይ ክልል ፖለቲካዊ የድንበር ውጥረት ሁኔታ አንድ የህዝብ አውሮፕላን በወልቃይት አካባቢ ቢከሰከስ የተረፉ ሰዎች የትኛው ክልል ላይ የሚቀበሩ ይመስልዎታል? የተረፉ ሰዎች አይቀበሩም እንግዲህ መቼም የተረፈ ሰው ስትቀብሩ ቆያችሁ ካላችሁ ለሚቀጥሉት ጥያቄዎች ራሳችሁን በደንብ አዘጋጁ መልሱን ያገኛችሁን ብትሆኑ ቀጣይ ጥያቄዎች እንዲህ ቀላል ከመሰሏችሁ ተሸውዳችኋል ከኢንትሮ በኋላ ስንገናኝ በአንደኛው ጥያቄ ራስዎን በደንብ ይፈተሻሉ እስከዛው ቻናሉን ሰብስክራይብ ቪዲዮውን ደግሞ ላይክ ሼር ማድረጉን አይርሱ እሺ ውድ ABD Visions ቤተሰቦች ተመልሼ መጥቻለሁ ራሳችሁን ያዘጋጃችሁ እንደተበቃችሁኝ ተስፋ አደርጋለሁ አሁን ቀጥታ ወደ ጥያቄዎቹ እገባለሁ ጥያቄ ቁጥር 2 በአንድ መኪና ውስጥ አባትና ልጅ ሆነው እየተጓዙ በነበረበት ሁኔታ ከተወሰነ ጉዞ በኋላ በደረሰ የመኪና አደጋ የአባት ህይወት ወዲያውኑ ሲያልፍ ልጅየው ደግሞ በደረሰበት ከፍተኛ አደጋ ምክንያት በፍጥነት ኦፕሬሽን እንደሚያስፈልገው ታውቆ ወደ ኦፕሬሽን ክፍል ይመራል ሆኖም ኦፕሬሽኑ እንዲያካሄዱ የተመረጡት ዶክተር ልጁን ካዩ በኋላ የተናገሩት ነገር አስደንጋጭ ነበር ይህም ይሄንን ኦፕሬሽን ማካሄድ እንደማይችሉና ምክንያታቸው ደግሞ ልጁ የሳቸው ልጅ እንደሆነ ተናገሩ ይህ እንዴት ሊሆን ይችላል ምክንያቱም ኦፕሬሽኑን ሊያካሂዱ የነበሩት ዶክተር የልጁ እናት ነበሩ ቤተሰቦች የመጀመሪያው ጥያቄ ወነት ማማማቀ እንደነበር የተረዳችሁት ይመስለኛል እስኪ ሶስተኛውን ጥያቄ ደግሞ ሞክሩት ጥያቄ ቁጥር 3 በአውሮፓያን የቀን አቆጣጠር ቀመር መሰረት የተወሰኑት ወራቶች 31 ቀን አላቸው የተወሰኑት ደግሞ 30 ቀን አላቸው ምን ያህሉ 28 ቀን አላቸው አስራ ሁለቱም ወራቶች 28 ቀን አላቸው እንዴት ነው የኤቢዲ ቪዥን ቤተሰቦች እየተመለሰ ነው እስኪ በጥያቄዎቹም ሆነ በመልሶቻቸው ላይ አስተያየት ካለዎት ኮሜንት ላይ ጻፍ ያርጉት ጥያቄ ቁጥር 4 አንድ የኤሌክትሪክ ባቡር መነሻውን ከሰሜን አድርጎ መድረሻውን ደግሞ ደቡብ በማድረግ ረዘም ያለ ጉዞ ይጀምራል ሆኖም ጉዞውን እያደረገ ባለበት ሰዓት ከበድ ያለ ንፋስ ከምስራቅ ወደ ምዕራብ መንፈስ ይጀምራል ልክ በዚህ ሰዓት የባቡሩ ጭስ ወዴት የሚሄድ ይመስልዎታል?
አረ በህግ የኤሌክትሪክ ባቡር ጭስ የለውም ያላችሁ ትክክል ናችሁ። እስኪ የስካሁኑ ጥያቄዎች ጠጠር ያለባችሁ ካላችሁ ቀጣዩን ጥያቄ ቀለል ላድርግላችሁ። ጥያቄ ቁጥር 5 ያክስቴ እህት አክስቴ ካልሆነች ምኔ ናት? የአክስቴ እህት አክስቴ ካልሆነች እናቴ ናት። ውድ ABD Vision ቤተሰቦች ግማሽ ያህል ተጉዘናል። ምን ያህሉን መልሰው ይሆን? እስኪ አሁን ደግሞ ከስካሁኑ ጥያቄዎች ወጣ ያለ ጥያቄ ልጠይቀውት። ጥያቄ ቁጥር 6 በምትመለከቱት ምስል ላይ መኪናው የቆመበት የፓርኪንግ ቁጥር ስንት ነው? መኪናው የቆመበት የፓርኪንግ ቁጥር 87 ነው። እሺ ውድ ABD Vision ቤተሰቦች ያሁኑ ደግሞ ትንሽ ማስተዋል ይበቃው ነበር አይደል? አዎ መስሉም ብቻ በመገልበጥ ምንሱም ማግኘት ይቻል ነበር። ሆኖም ብዙዎቻችሁ ሂሳብ እየሰራችሁ እንደነበር ገምታለሁ። እስኪ ተመሳሳይነት ያለው ሌላ የምስል ጥያቄ ልጠይቃችሁ። ጥያቄ ቁጥር 7 በምስሉ ላይ የምትመለከቱት ቲሸርት ስንት ቀዳዳ አለው? በቲሸርቱ ላይ በአጠቃላይ 8 ቀዳዳዎች አሉ። ይሄኛውስ እንዴት ነበር ቤተሰቦች? እስኪ መጨረሻ ላይ ሰብሰብ አርጋችሁ በጥያቄዎቹም ሆነ በመልሶቻቸው ላይ ያላችሁን አስተያየት ኮሜንት ላይ መጻፋችሁን አትርሱ። ጥያቄ ቁጥር 8 በአንድ ቅርጫት ውስጥ እርሶ 5 አፕል አለዎት እንበል እና በቅርጫቱ ውስጥ 1 አፕል እየቀረ እንዴት ለ5 ህጻናት አንድ አንድ አፕል መስጠት ይችላሉ? እንግዲህ ጥያቄው ሁሉም ልጆች አንድ አንድ አፕል እንዲደርሳቸው ማድረግና ይህን ስናደርግ ደግሞ አንድ አፕል በቅርጫት ውስጥ እንዲቆይ ማድረግ ነው። ስለዚህ ለአራቱ ልጆች አንድ አንድ አፕል እንሰጣቸውና ለአምስተኛው ልጅ ደግሞ አንድ አፕል ከነቅርጫቱ እንሰጣዋለን ማለት ነው። ጥያቄ ቁጥር 9 በአንድ አገር ምክትል ፕሬዝዳንት ቢሞት ቀጥሎ ፕሬዝዳንት የሚሆነው ማን ነው? በአንድ አገር ምክትል ፕሬዝዳንት ቢሞት ፕሬዝዳንት የሚሆነው ያው ያለው ፕሬዝዳንት ነው። ምክንያቱም የሞተው ምክትሉ እንጂ ዋናው ፕሬዝዳንት ስላለ የሚፈጠር ለውጥ የለም። ጥያቄ ቁጥር 10
አንድ ዶክተር ለእርሶ በየ30 ደቂቃው የሚወሰድ 3 ፍሬ መድኃኒት ቢያዝሎ በምን ያህል ጊዜ ውስጥ መድኃኒቱን ወስደው ይጨርሱታል? መድኃኒቱን ወስደው ለመጨረስ 1 ሰዓት በቂ ነው። ምክንያቱም መድኃኒቱን ለመጀመር 30 ደቂቃ መጠበቅ አይኖርብዎትም። እሺ ውድ ኤቢዲ ቪዥንስ ቤተሰቦች 10 ጥያቄዎችን ተመልክተናል። ምን ያህሉ መልሳችሁ ይሆን? እስኪ በስካሁኑ ደከም ያላችሁ ካላችሁ በከታዮቹ ጥያቄዎች ውጤታችሁን ከፍ ለማድረግ ሞክሩ። ጥሩ ውጤት ያላችሁም ብትሆኑ ውጤታችሁን ለማስጠበቅ ከታዮቹ ጥያቄዎች ላይ ጥንካሬያችሁን አስቀጥሉ። ጥያቄ ቁጥር 11 የቶማስ አባት 5 ልጆች አሏቸው። የመጀመሪያው ልጅ ስም ሰኞ ነው። የሁለተኛው ልጅ ስም ደግሞ ማክሰኞ። የሶስተኛው ልጅ ስም ሮብ ሲሆን የአራተኛው ልጅ ስም ደግሞ ሐሙስ ነው። ስለዚህ የአምስተኛው ልጅ ስም ማን ነው? የአምስተኛው ልጅ ስም ቶማስ ነው። ጥያቄ ቁጥር 12 ስንት ጊዜ ከመቶ ላይ 10 መቀነስ እንችላለን? ከመቶ ላይ 10 መቀነስ የምንችለው አንድ ጊዜ ብቻ ነው። ምክንያቱም አንዴ 10 ከቀነስን በኋላ ቀጥለን መቀነስ የምንችለው ከ90 ላይ ነው። ከዛም ደግሞ ከ80 ላይ እንዲህ ይያለ ሁሉም እስከ 10 ያሉት አንድ ጊዜ ይደርሳቸዋል። ጥያቄ ቁጥር 13 አንድ በእድሜ የገፉ ኢንጂነር አዲስ አበባ ውስጥ ይኖራሉ። እኚሁ ኢንጂነር ፓሪስ ውስጥ 2 ጠበቃ ወንድሞች አሏቸው። ሆኖም እነዚህ ፓሪስ ውስጥ ያሉ ጠበቃ ወንድማማቾች አዲስ አበባ ውስጥ ኢንጂነር ወንድም የላቸው። እንዴት? በእድሜ የገፉት ኢንጂነር የጠበቃዎቹ እህት ናቸው። እሺ ይህ ጥያቄ ከጥያቄ ቁጥር ጋር እንደሚመሳሰል ምን ያሎቻችሁ አስተውላችሁታል? ለማንኛውም የትኛውንም አይነት አስተያየት መጨረሻ ላይ ኮሜንት ላይ መጻፋችሁን አትርሱ። ጥያቄ ቁጥር 14 አንድ አዲስ አበባ እየኖር ያለን ሰው በአዲስ አበባ ዙሪያ ባሉ የኦሮሚያ ከተሞች ወስደን በንቀብረው የሚያመጣው የህግ ጥሰት ምንድን ነው? ድም ተነጋገርን እኮ ጎበዝ፣ እየኖር ያለ ሰው አይቀበርም። ውድ ኤቢዲ ቪዥን ቤተሰቦች የመጨረሻው ጥያቄ ላይ ደርሰናል። ይህ ጥያቄ ምናልባትም ከስካሁኖቹ ጠጠር ሊልባችሁ ስለሚችል 30 ሰከንድ ሰጣችኋለሁ። ቀላል ቢሆንም በደም ማሰብ ስለሚፈልግ ረጋ ብላችሁ ለመመለስ ሞክሩ። ጥያቄ ቁጥር 15
የተለያየ መጠን ያላቸው ውሃ መያዝ የሚችሉ ዕቃዎች ቢሰጡትና አንደኛው ዕቃ 5 ሊትር መያዝ የሚችል ቢሆን ሁለተኛው ደግሞ 3 ሊትር መያዝ የሚችል ቢሆን እናም ሁለቱን ዕቃዎች ተጠቅመው 4 ሊትር ውሃ እንዲያስቀሩ ቢጠየቁ እንዴት አድርገው 4 ሊትር ውሃ በዕቃ ውስጥ ማስቀረት ይችላሉ? በመጀመሪያ ባለ 5 ሊትር ዕቃ ውሃን ሞላዋለን። ቀጥለን የተሞላውን 5 ሊትር ውሃ ወደ ትንሹ ዕቃ ማለትም ወደ 3 ሊትር ዕቃ እንገለብጣለን። በዚህ ሰዓት በትልቁ ዕቃ ውስጥ 2 ሊትር በትንሹ ዕቃ ውስጥ ደግሞ 3 ሊትር ይቀራል ማለት ነው። ቀጥለን በትንሹ ዕቃ ውስጥ ያለውን ውሃ እንደፋውና በትልቁ ዕቃ ውስጥ ያለውን 2 ሊትር ውሃ ወደ ትንሹ ዕቃ እንገለብጣለን። ከዚያም ትልቁን ወይም ባለ 5 ሊትር ዕቃ እንደገና እንሞላዋለን። ከዚያም እንደገና ትንሹን ዕቃ ለመሙላት የቀረውን 1 ሊትር ከትልቁ እንሞላዋለን። በዚህ ሰዓት በትልቁ ዕቃ ውስጥ የምንፈልገውን 4 ሊትር አገኘን ማለት ነው። እሺ ውድ ABD Visions ቤተሰቦች ከ15ቱ ጥያቄዎች ምን ያህሉን መለሳችሁ? እስኪ ስለውጤታችሁና በአጠቃላይ ስለጥያቄና መልሱ እንዲሁም ስለቻናሉ ያላችሁን አስተያየት ኮሜንት ላይ ጻፍ ያርጉልኝ። በተረፈ የዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ስለዚህ ቪዲዮውን ላይክ ሼር እንዲሁም ቻናሉን ሰብስክራይብ ያላረጋችሁ ደግሞ ሰብስክራይብ በማድረግ የቤተሰብ አባል ይሁኑ። በቀጣይም ምርጥ ቪዲዮዎች ስለተዘጋጁ በቅርቡ ይጠብቁኝ። ለዛሬው ግን እዚህ ላይ ጨርሻለሁ። ባይ ባይ ቻው።